ጠላልን ከተባለበት ከዛ መንደር ኢየሱስ ተነሳ። መልካም ብቻ አይደለም ፈዋሽ ብቻ አይደለም የዓለም መድኃኒት አረክስፈት። ከናዝሬት መልካም ነገር ካዋሳ ከአዲስ አበባ መልካም ሊሆን ይችላል ከማይባል ለዓለም የሚተርፍ ነገር ለምድር የሚበቃ ነገር ዘመን ተሻግሮ የሚሄድ ነገር ናቸው የተከፈተ ለጥቁር ለነጩ መፍትሄ የሚሆኑ ያልተጠበቀ እንግዳ ነገር ያልተጠበቀ በህይወት ላይ ከለር ማተር አያደርግም ዘር ማተር አያደርግም ያደግበት መንደር ማተር አያደርግም። ዛሬ ማሰሆኝ ቀስ ተገትራል ሰው ያላዩ ጆሮም ያልሰሙ በሰው ምንም እንግዳ ነገር አለ ከፊት የጌታ መንፈስ ይመጣብሃል እንደሌላ ኦርዲነሪ ሆኖ የመጣ ሰው ኤክስትራ expect than expected. Jesus ያደገው ናዝሬት ገሊላ የምትባል ስፍራ። ከናዝሬት ሰው ወጥቶ ያውቀው ለዛ ነው ናትናኤልን ህግ ስለሱ ለሙሴ በህግ የጻፉለት ነቢያትም ደግሞ በትንቢት የተናገሩለት የናዝሬቱ ኢየሱስን አግኝተነዋል ሲሉ ናትናኤል ምንድነው ያለው? ከናዝሬት መልካም ነገር ሊወጣ ይችላልን? ማንንም ማውጣበትም ከተባለው መንደር ከናዝሬት መልካም ነገር ሊወጣ ይችላልን ከተባለበት ከዛ መንደር ኢየሱስ ተነሳ። አሜን። ከካንዘር ንጉስ አይወጣ ኢየሱስ ግን የነገስታት ንጉስ ሆኖ ወጣ። አሜን። ዛሬ በእግዚአብሔር ቅባት ካልተጠበቀ መንደር አሜን ካልታሰበ ቦታ እኔም እንተናም ከዛ ነው የመጣ ነው የሚባል ሪፈረንስ በሌለው ቦታ እግዚአብሔር አንቺን ቀብቶ ያስነሳል። የናዝሬቱ ኢየሱስ ከናዝሬት እኮ መልካም ሊወጣ ይችላል። መልካም ብቻ አይደለም የመልካምነት ሁሉ ምንጭ። መልካም ብቻ አይደለም ፈዋሽ ብቻ አይደለም የዓለም መድኃኒት። አሜን። ንጉስ ብቻ አይደለም የነገስታት ጌታ ብቻ አይደለም የጌቶች ሁሉ ጌታ ኢየሱስ ወል ኢየሱስ። ካልተጠበቀበት ስፍራ እግዚአብሔር ምንጭ ያፈልቃል። ያልተገመተን ነገር እግዚአብሔር ያደርጋል። ከናዝሬት መልካም ነገር ምን አይነት ከጊዜው ሁኔታ እግዚአብሔር አንተን ያወጣል። ኤክስፔክት ካልተደረገበት ካንተ ነገር ውስጥ ጌታ ያወጣል። ካልተጠበቀ ስፍራ ዓለምን የሚያናውጥ ቅባት መጣ። ምድርን ሼክ የሚያደርጋ አኖይንቲንግ መጣ። ያደግክበትን ሰፈር ሳይሆን በለው የተነገረህን ቃል ትመስላለህ። እግዚአብሔር እንዳለ ትሆናለህ። ኢየሱስ ጌታ ነው። እሱ ምን ያደርጋል? በግረኝነት ይሄድ እንጂ ሌሎቹ ቁመት ያላቸው ከሻ ያላቸው ምን ያላቸው እነሱ ጦር ሜዳ ይሄዱ የጦር ስልት ይማሩ። አንኤክስፔክት ነብዩ መጥቶ ቤት ውስጥ ልጆቹ በሙሉ ካለፉ በኋላ አይ አለ እና በወረፋ ሳይሆን በመርጫ የእግዚአብሔር ምርጫ በሉት የእግዚአብሔር እድል ፈንታ ዛሬ ባንተ ላይ ይወድቃል። ከናዝሬት ተወጣለ መልካም አይሆንም ከተባለበት ሰፈር ተወጣለ። ከናዝሬት መልካም ነገር ካዋሳ ከአዲስ አበባ መልካም ሊሆን ይችላል ከማይባልበት ሰፈር ሰራዊት ጌታ እግዚአብሔር ይችልበታል። ከቦሌ ያወጣል ከባሌም ያወጣል። ኤክስፔክት ካልተደረገበት ስፍራ የናዝሬቱ ኢየሱስ እንደተነሳ እንደወጣ ዛሬ አንድ ሰው ብቻ ከያዘ ከከበበ ከሆነ ነገሩ ሰብረት ወጣ። እግዚአብሔር ምስክር ነው። ጌታ የተናገረ ይሆናል። እንደው ሴት ነብያውን ሴት ነብይ እንደው ሴት እግዚአብሔር ለዓለም የሚተርፍ ነገር ለምድር የሚበቃ ነገር ዘመን ተሻግሮ የሚሄድ ነገር አመታትን አልፎ የሚሄድ ነገር ዛሬ በቤት ላይ ያደርጋል። ዛሬ በቤትሽ ላይ ያደርጋል። ልጅ ነው በተባለው እግዚአብሔር ድንቅ ነገር ያደርጋል። የኔ ነገር በሉት ከጎናችሁ ያለው ሰው አንኤክስፔክትድ ቢሆንም ያልተጠበቀ ቢሆንም ከናዝሬት መልካም ነገር ይወጣል። ከኔ ካንቺ ካንተ ከኢትዮጵያ አይናቸው የተከፈተ ለጥቁር ለነጩ መፍትሄ የሚሆኑ HIV ካንሰር የሚያቀልጡ እሳት ባፋቸው እሳት ብቻቸው ያዙ ኃያላን ሰራዊቶች ይነሳ። ሰዎች ንጉሱን በመቅደስ ይጠብቁታል። ንጉሱ ግን ባልተጠበቀ ስፍራ በቤተልሔም በከብቶች ማደሪያ ንጉስ ተወለደ። በኢየሱስም ዛሬ አንድ ሰው ይህን ቅባት ይዞ ይሄዳል። ነገር ተቀይሮ ውድቀትን ነገረ። ዙሪያ አለ እንደማትነሳ ነገረ፣ እንደማታድግ ነገረ። እግዚአብሔር ያልተጠበቀ እንግዳ ነገር። ይሞታል የተባለው በህይወት ይኖራል። ባሪያ የተባለው ቤተ መንግስት ይገኛል። ይሄ መልእክት የኔ ነው የሚል ሰው ካለ ጩኸት ሰ ያልተጠበቀ እንግዳ ነገር ያልተጠበቀ በህይወት ላይ አዲስ ነገር እንግዳ ነገር። በዘር ነብይ ባይኖር ነብይ ሆነ በቤትሽ ባለጠጋ አንደኛ የሚባል ባይኖር you will be the first. expect the unexpected. ከለር ማተር አያደርግም ዘር ማተር አያደርግም ያደግክበት መንደር ማተር አያደርግም። ዛሬ unexpected ማን ነው ዛሬ ይሄን ቅባት የሚወስድ? የሱ ነዶ ቀጥ ብላ ቆማ የወንድሞቹ ነዶ በፊቱ ማን ነው ያ ሰው?
يوسف زبيت الله وين داويت زبيت الله وين موسى زبيت الله وين يسوع إخزيابير ليش ما توك هكانات ما كاكلار لما مرتوا أسات ماجنو زاري ما سهونيك أستجت رالو زاري بلوستي كذي تالا كبات كار كذي تالا كيت كار كذي كبر منفس كار تغناي إن شاء الله يا دكوت يتمي هون يا تولد كوت يتمي هون يا تمار كوت يتمي هون يا تملالس كوت يتمي هون يا جلجر كوت يتمي هون يا سراوي تو كيت إخزيابير يا التتبك النجار سوى على يوبلو جروم يا سمو بسوم لب بسوم لب بزوى سابا ليلى لكزابر كان جن ايلو بزوى سابا يالنكوان بسوم لب كتو انجدانا جرالا كافيتي انجاي ماسوى نجري هنا بهي واتزاري يا ماي مرمرون طالاك نجر يا ماي قطرون فامرا يا جيت هامرفس يما تابوهان اندلالا سوونا تبتنا جرالا بزربا نبي يمينور نبي يميركبات بزرش نبي يمينور نبي يميركبات انا اكسبكتر نجري هنا كدرك انجت كبرها ويراوس እግዚአብሔር ሳይታውታ ተሳራ ማጽ ከሳራ ከአብርሃም ሙት ከሆነ ሰውነት እግዚአብሔር ተስፋን አወጣ ያለምን ፈውስ አመጣ ያለምን ክብር አመጣ ዛሬ መንፈስ ይወድቅብሃል እንደሌላ ሰው ሆነ ትለወጣለህ መንፈስ ይወድቅብሃል መንፈስ ይወድቅብሻል እንደሌላ ሰው ሆነሽ ትለወጫለሽ ኢየስ ኦርዲነሪ ሆኖ የመጣ ሰው ኤክስትራ ያንተ ነገር ዛሬ from nothing to እግዚአብሔር መንፈስ ያገኛል እንደሌላ ሰው ሆነ ኤክስፔክት than expected.